መልካም ተመልሰናል በወንድሜ ከያሬድ ጋራ ይህንኑ እውነት እናስታውሳለን ክብር ለአምላካችን ለሉብል እግዚአብሔር ይሁን እንግዲህ በጌታችን በኢየሱስ ክርስቶስ ህይወት ወይም ደግሞ እሱ ስለ በደላችን ስለ ሀጢታችን የከፈለን ዋጋ በተመለከተ የብሉይ ኪዳን መጻይፍት ስለዚህ ምን ይላሉ የሚለው ነገር ስንመለከት ከዚህ በፊት ግን አንድ ክፍል ማስታወስ ፈልጋለሁኝ በሉቃስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ ከደቀ መዛሙርቱ ጋር በተገናኘ ጊዜ የተናገረውን ክፍል ብናስታውስ መልካም ነው እና ጌታ ኢየሱስ ክርስቶስ በዛን ወቅት ያላቸውን ወይም ደግሞ ካላቸው ነገሮች ስናነሳ በእሱ ህይወት ላይ የሆነው የትኛውም ነገር ሞቱም ሊሆን ወይም ስቅላቱ ወይም ደግሞ ሞቶ መነሳት ሁሉ እንደ ቅዱሳት መጻሕፍት ሐሳብ የተፈጸመና የተከናወነ እንደሆነ ነው ጌታችን ኢየሱስ ክርስቶስ አስረግጦ የተናገረው ምክንያቱም ብሉ ኪዳን አንደኛ ከዚህ ውጪ ሌላ አጀንዳ የለውም። ምክንያቱም መጻሕፍት ሁሉ ስለ ኢየሱስ ነው የሚያወሩት የብሉይ ኪዳን መጻሕፍት ወይም ደግሞ ከብሉ ኪዳን መጻሕፍት ውስጥ ኢየሱስን ብናወጣ መጻሕፍቱ ትርጉም አይኖራቸው በዮሐንስ ወንጌል ምዕራፍ አምስትም ካስታወስን ጌታ ኢየሱስ ለፈሪሳውያን ያላቸው ምንድን ነው እናንተ በመጻሕፍት የዘላለም ህይወት እንዳላችሁ ይመስላችኋል እነሱን ትመረምራላችሁ ነገር ግን እናንተ የምትመረምሯቸው የቢሉ ኪዳን መጻሕፍት እነሱ ኮ ስለ እኔ የሚያውሩ ናቸው እና ህይወት እንዲሆኑላችሁ ወደ እኔ ልትመጡ አትወዱም ነው ያለው ማለት ነው ስለዚህ በመሲሁ ላይ የተከናወነው የትኛውም ነገር እግዚአብሔራዊ አጀንዳ ያለው ወይ ደግሞ እግዚአብሔር አስቀድሞ በነቢያት በኩል እየተናገረውና እንዲፈጸም የወሰነው እውነት እንደሆነ እናስተውላለን ማለት ነው ከዚህ ጋር ተያይዞ እንግዲህ በጌታችን በኢየሱስ ክርስቶስ የተፈጸመውን እውነት ከሚያስረዱ የቢሉ ክዳን አንዱ የኢሳያስ መጽሐፍ ነው በዛ በኢሳያስ ምራፍ 53 ላይ ጌታ ኢየሱስ ክርስቶስ እንዴት አይነት ዋጋ እንደሚከፍል በደንብ ግልጽ ሆኖ ተቀምጧል እኔ ሙሉ ምራፉን አነባለሁ የሰማነውን ነገር ማን አምኗል የእግዚአብሔር እስክንድ ለማን ተገልጧል በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል መልክና ቡበት የለውም ባየኑም ጊዜ እንወደው ዘንድ ደምግባት ግባት የለውም የተናቀ ከሰውም የተጠላ የህማም ሰው ደዌንም የሚያውቅ ነው ሰውን ፊቱን እንደሚሰውርበት የተናቀ ነው እኛም አላከበር ነው በእውነት ደዌያችንን ተቀበለ ህመማችንም ተሸክሟል እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተሸገረም ቆጠር ነው እርሱ ግን ስለ መተላለፋችን ቆሰለ ስለ በደላችንም ደቀቀ የደህንነታችን ተግሳጽ በእርሱ ላይ ነበረ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ተጨነቀ ተሰቃየም አፉንም አልከፈተም ለመታረድ እንደሚነዳ ጠቦት በሽላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማስጨነቅና በፍርድ ተወሰደ ስለዚህ ኃጢአት ተመጥቶ ከህዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ ከክፎችም ጋር መቃብሩን አደረጉ ከባለጠጎቹም ጋራ በሞቱ ሆኖም ግፍን አላደረገም ነበረ በአፉም ተንኮል አልተገኘበትም ነበር እግዚአብሔርም በደዌ ያደቀው ዘንድ ፈቀደ ነፍሱን ስለ ኀጢአት መስዋዕት ካደረገ በኋላ ዘሩን ያያል ዕድሜውም ይረዝማል የእግዚአብሔር ፈቃድ በእጁ ይከናወናል ከነፍሱ ድካም ብርሃን ያያል ደስም ይለዋል ጻድቅ ባሪያይም በእውቀቱ ብዙዎችን ሰዎች ያጸድቃል ኀጢአታቸውንም ይሸከማል ስለዚህ እርሱ ብዙዎችን ይወድሳል። ካህያለንም ጋር ምርኮን ይከፋፈላል ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞቹም ጋር ተቆጥሯልና እርሱ ግን የብዙዎችን ሰዎች ኃጢአት ተሸከመ ስለ አመፀኞችም ማለደ ይላል ስለ ቃሉ የአምላካችን የልል እግዚአብሔር ስም የተባረከ ይሁን እንግዲህ በዚህ አሁን ባነበብ ነው ምዕራፍ በትንቢተ ኢሳያስ ምዕራፍ 53 ማለት ነው ወደፊት የሚገለጠው መሲህ በምን አይነት መንገድ ውስጥ እንደሚያልፍና የሚከፍለውን ዋጋ ከዛም ባሻገር ደግሞ እሱ በመክፈሉ ደግሞ የሚገኘውን ውጤት የሚገኘውን በረከት ጭምር የሚያነሳልን ምራፍ ነው የመሲሁ ዋና የመሞቱ አላማ ስለ በደላችን ወይንም ደግሞ ኃጢአታችን መሲሁን የሚያስከፍለውን ዋጋ ነው በዚህ ክፍል ላይ የምንመለከተው በተለይ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል እርሱ ጻድቅ ነው ይህንንም ሐዋርያው በሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር 21 ላይ ሲያነሳው እንመለከታለን። ኃጢአት የማያቀውን እርሱን ስለኛ ኃጢአት አደረገውን ያለው መሲሁ ኃጢአትን አያውቅም በማንነት ውስጥም ኃጢአት የለም በተግባርም ኃጢአትም አልሰራም ማንም በኃጢአት የሚጠይቀው የለም ግን እግዚአብሔር በዚህ መሲ ላይ የሁላችንን በደል አኖረ ምክንያቱም እኛ ሁላችን እንደ በጎች ተቅበዙ ዘንድ ጠፍተን ነበርንና ሰው ከእግዚአብሔር ክብር እርቋል ወድቋል የእግዚአብሔር ምረት የእግዚአብሔር ጉብኝት ያስፈልገዋል እና ሰው እንዲድን መሲሁ የሁላችን ኃጢአት የሁላችን በደል እንደ ተሸከመ መጽሐፉ በግልጥ ያስቀምጣል ከዛም ባሻገር ቁጥር አስር ላይ ይህንን አጽኖ ሰጥቶ ይናገራል ኢሳይያስ እግዚአብሔር በደዌ ያደቀው ዘንድ ፈቀደ ነው የሚለው በመሲው መድቀቅ ላይ የማን ፈቃድ አለ ማለት ነው የእግዚአብሔር ፈቃድ አለ ማለት ነው የነሱ ኃይል የእነሱ ጉልበት ወይንም ደግሞ ሰይጣን አቅም ስላገኝ አይደለም በኢየሱስ ክርስቶስ እንዲህ መሆን መቶ በመቶ የእግዚአብሔር ለዓላዊ ፈቃድ ነበር ምክንያቱም እሱ ባይደቅ እሱ ስለ መተላለፋችን ባይቆስል የእኛ የነፍስ ቁስል ፈጽሞ አይፈወስም በጣም የሚገርመኝ በዚህ ክፍል ላይ የእግዚአብሔርን ፈቃድ በእርሱ ይከናወናል ይላል ምክንያቱም የእግዚአብሔር ፈቃድ የሰዎች መዳን ነው ይህንንም እኮ በዮሐንስ ወንጌል መራፍ 17 ቁጥር ላይ እኔ እንዳደረገው የሰጠኝን ስራ ፈጽሜ አከበርኩ ነው ያለው ይሄ ስራ ምንም አደለም የሰዎች መዳን ነው የእግዚአብሔር በጎ ፈቃድ ሰዎች ከጨለማ ነፃ እንዲወጡ ከጨለማ ወደሚደነቀው ብርሃን እንዲመጡ ከሰይጣን ገዛት ነፃ እንዲወጡ ነው ይሄ የእግዚአብሔር ፍቃድ ነው እና ይሄ የእግዚአብሔር ፈቃድ መቶ በመቶ ማለት ይቻላል በመሲሁ በኢየሱስ ክርስቶስ ነው የተከናወነው። እግዚአብሔር ያደቀው ዘንድ ፈቀደ ይላል እና በዚህ ክፍል ላይ የምንመለከተው በመሲሁ በኢየሱስ ክርስቶስ ላይ የተከናወነው ወይንም ደግሞ ጌታችን ኢየሱስ ክርስቶስ ስለ በደላችን መሞቱ ስለ በደላችን በመስቀል ላይ መሰቀሉ ወደ መቃበር መውረዱ እንዴ በአንደኛ ቆሮንቶስ ምዕራፍ 15 ላይ እኮ ሐዋርያው ይህንን አጾን ሰጥቶ ተናግሯል መጽሐፍ እንደሚል ኢየሱስ ክርስቶስ ተሰቀለ መጻፍ እንደሚል ኢየሱስ ክርስቶስ ምን አለ ሞተ መጻፍ እንደሚል ኢየሱስ ተቀበረ መጻፍትም እንደሚሉ ኢየሱስ ክርስቶስ ከሙታ ምን አለ ተነሳ ስለዚህ መሰቀሉ መሞቱ መቀበሩ ከሙታን መነሳቱ በቅዱሳት መጻፍት በግልጥ የተቀመጠ ነው ከመጽሐፊት ውጪ የሆነ ነገር የለም ለዛም ነው ሐዋርያትን ጌታ ሲናገር መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ነው የሚለው ስለዚህ በመሲው ላይ የተከናወነው እያንዳንዱ ነገር የቅዱሳት መጻሐፍትን እውነታ ወይም ደሞ የብ ዳን መጻፍትን እውነታ ነው የሚያስረዳው ማለት ነው ክብር ለአምላካችን ይሁን ከዚሁ ሳንወጣእ በሀዲስ ኪዳን የተጠቀሱ በሉቃስ 24 እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና በተጨማሪም በኢሳይያስ 53 ላይ ያለውን በማንሳት ጌታ ኢየሱስ ክርስቶስ መሰቀሉ በእግዚአብሔር ፈቃድ የእግዚአብሔርን ፈቃድ ለማከናወን የሆነ እንጂ ሰይጣንም ሆነ አይሁድ እድል አግኝተው አቅም አግኝተው ያደረጉት እንዳልሆነ አበክሮ አስገንዝቦናል እንግዲህ ከዚሁ ጋር በተያያዥነት ሌሎች የቅዱሳት መጽሐፍትን ክፍሎች እንዲሁ በማስታወስ ይህንኑ አስረግጠን ደግሞ ከወንድሜ ከሙሉቀን ጋር እንካፈላለን መልካም እንግዲህ በዮሐንስ ወንጌል ምራፍ 11 ላይ አሁን እንደተነበበው የእስራኤል ሽማግሌዎች ወይም ሸንጎ ተሰብስቦ ስለ ኢየሱስ ትምህርትና ድንቅ ስራዎች ከተወያየ በኋላ በጣም ስለተጨነቀ ግራ ተጋብቶ ባለበት ሰዓት የአመቱ ሊቀ ካህናት የሆነው ቀያፋ ይሄ ሊያስጨንቀን አይገባም ማለት ይህንን እንዲችላ ብለን ከተው ነው ብዙዎች ይከተሉታል አንዱ ምክንያት ብዙዎች ይከተሉታል በሰውኛ ማለት ነው ብዙዎች ይከተሉታል ማለት እኛ ክብር እናጣለን ስፍራ እናጣለን ነገሮች ሁሉ ወዳልተጠበቀ ሁኔታ ይቀየራል ሁለተኛ ደግሞ ሮማውያን መጥተው ህዝባችንና አገራችንን ይወስዱታል ይወስዱታል ያው አገራችንን ቀኝ ያደርጋሉ የሚል ሀሳብ ነው ሆኖም በእግዚአብሔር መንፈስ ግን በእግዚአብሔር እቅድ ውስጥ ያለውን የአመቱ ሊቃ ካህናት ተናገረ ወግረ መንገዱ የአመቱ ሊቃ ካህናት ምን ነው ጥሩ ነው እንግዲህ ወደኋላም ላነሳው ነበር ምክንያቱም መስያዊ መገለጫ ስለሆነ ሊቀ ካህናት እግዚአብሔር ለእስራኤል ህግ ከሰጠበት ጊዜ ጀምሮ እንግዲህ በዘለያውያን መጽሐፍት ላይ መጽሐፍ ላይ እንደምናየው በተለይ የኦሪት ክፍል በብሉ ኪዳን ውስጥ የቤተ መቅደስ ስራ የካህናት ስራ እንዲሁ የአምልኮ ሥነ ስርአት በእግዚአብሔር ቃል ውስጥ ተደንግጓል በዚህ መሰረት የመጀመሪያው ሰው የሙሴ ወንድም አሮን ነው ካህናት ተደርጎ የተሾመው በሰውና በእግዚአብሔር መካከል ያኔ መስዋዕት እንዲያቀርብ ስለ ህዝቡም በእግዚአብሔር ፊት እንዲታይ ነው በዚህ አላማ እግዚአብሔር ይህንን ከህዝቡ ጋር የግንኙነት መስመር አድርጎ በህግ ውስጥ ይህንን ኃላፊነት ለዚህ ቤተሰብ የሰጠው ታዲያ እስከ ቀያፋ ድረስ በእስራኤል ታሪክ ውስጥ 83 ሊቃነ ካህናት ተሹሟል እነዚህ 83 ሊቃነ ካህናት ከምድረ በዳ ጀምሮ እንግዲህ በድንኳን በሴሎ ሲያገለግሉ ቆዩ ከ400 ዓመት በላይ ኋላም ደግሞ የሶሎሞን ቤተ መቅደስ ከተሰራበት ጊዜ ጀምሮ ሊቃነ ካህናቱ እየተቀባበሉ በቤተሰብ እየተቀባበሉ ያ ስርዓት ሳይቋረጥ ቤትኛውም ዘመን አልፎ እስከ ጌታችን ኢየሱስ የአገልግሎት ዘመን ላይ ደርሷል እና በእግዚአብሔር ቃል መሰረት ቅቡልነት አላቸው ማለት ነው ብዙን ከን ብዙ ችግር ቢኖርባቸውም አመታዊውን የስሬት መስዋዕት ያቀርባሉ ሌላውንም የመስዋዕት ስርዓት ይመራሉ መላውን የእስራኤል ህዝብ በዚህ በኩል ያገለግላሉ እግዚአብሔር በብሉ ኪዳን ዘመን በነገስታት በካህናትና እንዲሁ በነቢያት በኩል ነበረ ከህዝቡ ጋር ሲገናኝ ነበረው ህዝቡን እንዲያገለግሉ ነው ይህንን የአገልግሎት ዘርፍ በህዝብ ውስጥ ጠብቆ የቆየው እንደውም የነገስታት ታሪክ እንግዲህ በመጨረሻው በሴዴቅያስ በሚባለው የነገስታት ታሪክ ቆመ ወደ ባቢሎን ከሄዱ በኋላ የነብይነት አገልግሎት ደግሞ እስከ ሚልኪያዝ ቀጥሎ ቆየ የክህነቱ አገልግሎት ግን እስከ ቀያፋ ድረስ ደርሷል አሁን ምንድን ነው ያ በአዲሱ ኪዳን ስለሚተካ የመጨረሻው ሊቀ ካህናት ነው ማለት ነው ይሄ የመጨረሻው ሊቀ ካህናት እውነት ነው መስዋዕት አቅራቢ ነው መስዋዕት ይለያል ለእግዚአብሔር መቅረብ የሚገባውን ይወስናል ያንን ሁሉ ማለት ነው በዚሁ ሰው አፍ ኢየሱስ ስለ ብዙዎች ሊሞት ይገባል አለ ማለት ይህ ሰው እስራኤልን አስጨንቋል አዎ እስራኤል ስለ እሱ ተጨንቃለች ስለዚህ እስራኤል ከምትጨነቅና እስራኤል ከምትጠፋ መጥፋት አለበት ኢየሱስ መጥፋት አለበት ይሄ ፊት ለፊት ሲታይ ሰውአዊ ምክር ይመስላል በግልባጩ ግን ኢየሱስ ስለ ሁሉ መሞት ይገባው ነበር መጽሐፍ እንደሚል አንዱ ስለ ሁሉ ሞተ እንደሚል የሁሉንም በደል ተሸክመ ማለት ነው በእግዚአብሔር እቅድ ውስጥ የነበረውን ነው ቀያፋ የተናገረው በዚህ መሰረት ቅድም እንደተነሳው ወደ ኋላ መለስ ብለን ስናስብ ጌታችን ኢየሱስ ክርስቶስ በእግዚአብሔር ቃል ውስጥ የተጻፈው መሲ መሆኑን ገና ከመጀመሪያው ከብስራቱ አንድ ነገር ማስታወስ እንችላለን እርሱ ህዝቦችን ሁሉ ከኃጢአታቸው ያድናቸዋል ብሎ መልአኩ ለዮሴፍ ነግሮታል በማቴዎስ ወንጌል ላይ በምራፍ አንድ ተጽፎ እንደምናገኘው ከዛም በኋላ ዮሐንስ ምስክር ሆኗል ስለ ኢየሱስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በክ አዎ እነዚህ ምስክሮች አስፈላጊ ነበሩ አብም ከሰማይ መስክሯል በምስክርነት ነው ማለት ነው ኢየሱስ ወደ አገልግሎትና እግዚአብሔር ወደ አቀደው አላማ እየሄደ የነበረው ወደኋላ መለስ ብለን ካየን ኢየሱስ መሲ ነው ስንል መሲ ማለት ካህንነትን ቦታ የያዘ ፍጹም የሆነውን የእግዚአብሔር ቃልና ሀሳብ ወደ ህዝብ የሚያመጣ ፍጹሙ ነቢይ እንደማለት ነው ያንን አገልግሎቱን ስለሚያሳይ እንዲሁም እውነተኛው ሰዎችን ከጨለማ የሚያወጣ በቆላሲስ ላይ ጳውሎስ እንደተናገረ ማለት ነው አርነት የሚያወጣ ንጉስ ነው ስለሱ አስቀድሞ ትንቢት ተነግሯል በሁለተኛ ሳሙኤል ምዕራፍ ሰባት ላይ ስለሱ በዳዊታዊ ንጉስ እንደሆነ ይሄ ስለሱ ተነግሯል እንደ መልከጼዲቅም የሆነ ሊቀ ካህናት መሆኑን ዳዊት በመዝሙሩ አንተ እንደ መልከጼዲቅ ለዘላለም ካህነ ብሎታል በመ10ኛው መዝሙር ላይ በሌሎች በነቢይ በህግም እንደዚሁ በኦሪዛ ፍጥረት እርሱ ዳዊታዊው ንጉስ ከይሁዳ ቤት እንደሆነ በመጨረሻ የያዕቆብ ልጆቹን በባረከ ሰዓት ትንቢት ተናግሯል እነዚህ ሁሉ ምን ያሳዩናል የመሲሁን ገጽታ ያሳዩናል መሲው ሲመጣ ምን እንደሚያደርግ ገዢነቱን ስልጣኑን ሊቀ ካህንነቱን ፍጹም ነቢይነቱን ፍጹም ነቢይነት ስንል የእግዚአብሔርን ሀሳብ ወደ ህዝብ የሚያመጣ ማለት ነው የተሟላ ሊቀ ካህናት ነው አዎ በዚህ ሸንጎና በዚህ ጉባኤ ላይ ሊሞት ይገባል ተብሎ ተወስኗል እነዚህን ሁሉ የእግዚአብሔር ቃል ወደ ኋላ ተመልሰን ስናይ እንዴት ተደርጎ በእግዚአብሔር መንፈስ እንደተሰራ እናያለን ሁሉ ነገር ስለዚህ አብዛኛውን የህግ የነቢያትና የመዝሙራትን መጽሐፍት መለስ ብለን ማየት ይኖርብናል ሁሉ ጊዜ ስለ ጌታችን ስለ ኢየሱስ ስናስብ አንድ ሀሳብ ልጨምርና ሀሳቤ ልቋጭ በነገራችን ላይ ኢየሱስ ቅድምም አንስተናል በተደጋጋሚ ስለ እርሱ ሞትና ቤዛነት ሲናገር ቆይቷል በመጨረሻውም ሰዓት በማቴዎስ ወንጌል ምዕራፍ 16 እና በማርቆስ ወንጌል ምዕራፍ 8 ላይ የሰው ልጅ መከራ ሊቀበል እንደሚገባ በካህናትና በአለቆች ተላልፎ እንደሚሰጥ እንደሚሞት ደግሞ በሶስተኛው ቀን ከሙታን እንደሚነሳ በተደጋጋሚ ለደቀ መዛሙርቱ ይነግር ነበር ግን አላስተዋሉም አለማስተዋላቸውንም ኋላ ላይ ቅድም ያሪድ እንዳነሳው በሉቃስ ወንጌል ምዕራፍ 24 ላይ ለኤማኦስ መንገድ ተጓዦች ለቀሌዮጵያ እና ለአንደኛው ሌለኛው ሰው ስሙ አይታወቀው ሲናገር ነበር እና እነዚህ ነገሮች ምን ያሳያሉ እግዚአብሔር እንዴት እኛ ለማዳን ረጅም ጉዞ እንደተጓዘ ህጉም ነቢያቱም ለካ መሲውን ለመግለጥ የቆዩ ነገሮች ናቸው እና በዛ መንገድ የተፈጸመ ነው በዮሐንስ ወንጌል ምዕራፍ 11 ላይ የተነበበው ለማለት ነው ክብር ለእግዚአብሔር ይሁን እንግዲህ ዳዊትም በመዝሙር 22 ላይ ንዘካርያስም በሌሎችም ቅዱሳት መጽሐፍት የጌታችን የኢየሱስ ክርስቶስ ሞት እና መከራ በሆነበት ሁኔታ እስከ መቃብሩ ድረስ እስከሚያርፍበት መቃብር ድረስ ትንቢት እንደነበረ እና ያው መፈጸሙን እናያለን እንደ እና ሁለት አይደለም በብዙ የቅዱሳት መጽሐፍት ክፍል ይህንን እውነት እናስተውላለን ከዛም ባሻገር ቅድም እንዳነሳ ነው ሉቃስ 24 በተለይ ጌታ ከተነሳ በኋላ ከትንሳኤ በኋላ በሄማውስ ይሄዱ የነበሩ ሁለት ደቀ መዛሙርት አሁን ወንድሜ አንደኛው ነው ሌላኛው በስም አልተጠቀሰም እነዚህም ቢሆኑ በሁኔታው በጣም አዝነው እኛ ይቤዥናል ብለን ተስፋ ያደረግ ነው እሱን ነበር እያሉ እየተቃጠሉ ሲሄዱ ጌታ ቀርቦ እንዳናገራቸውና እንዲህ እየተቃጠላችሁ ስትሄዱ የምታወሩት ስለማን ነው ብሎ ሲጠይቃቸው ስለ ሞት እንደነገሩት በግልጽ ተጽፏል አይኖቻቸው ተይዞ ስለነበረ ቁጥር 12 ላይ እንደተጻፈው እንዳላወቁት ጸሐፊው በግልጽ አስቀምጦልናል ግን አስገራሚው ነገር ጌታ በዚህ ክፍል በመጽሐፍት እንዲህ ሊሆን እንዲገባ የተነገረውን ስለ አለማመናቸው እንደነቀፋቸው በግልጽ ይነግረናል እና ቅዱሳት መጽሐፍት የጌታችን የኢየሱስ ክርስቶስን ሞት ቀድመው ያስታወቁና ራሱም ጌታ ከገሊላ ተነስቶ ወደ ኢየሩሳሌም ራሱን አሳልፎ ሊሰጥ በመጣበት ጊዜ በየእርከኑ ማለት በሚቻልበት ሁኔታ ደቀ መዛሙርትን ቆም አድርጎ በኢየሩሳሌም የሚፈጸመውን ሞቱን መናገራቸውን እናያለን ከዛም ባሻገር ታቦር ብለን በምንጠራው ተራራ ወይም በመለወት ተራራ ጌታ ክብሩን በገለጠበት ተራራ የሆነውንም ወንጌላውያን እንደነገሩን ሙሴና ኤልያስ ግራና ቀኝ ሆነው ታይተዋል በነ ያዕቆብ በነ ዮሐንስና በነ ጴጥሮስ ፊት እነዚህም ሁለት የተገለጡ ሰዎች ወይም ደግሞ ነቢያት በኢየሩሳሌም ስለሚፈጸመው ስለ ሞት ይናገሩ እንደነበረ ልክ የዳንኤል ትንቢት የሚፈጸምበት ጊዜ ያ እንደነበረ መናገራቸውን እናያለን ክብር ለስሙ ይሁን በእውነት ስለዚህ የከበረ ሞቱና መከራው ስለ ስነ ስቅለቱ እግዚአብሔር ክብሩን ይውሰድ በቀደመው እውቀቱ አንድ ልጁን ለሞት አሳልፎ ሰጥቷል እንዴት ባለ ፍቅር ይህንን እንዳደረገው የእግዚአብሔር ቃል በግልጽ ይነግረናል ከዚህ የተነሳ የከበረች ሞቱ በድንገት የሆነች ወይም የሆነ እንዳልሆነ ልናስተውል ይገባል እንግዲህ ወደ ዋናው ጉዳይ አልፈን ስንገባ ጌታ ኢየሱስ ክርስቶስ እንዲሰቀል ቀያፋ ካሎ ባሻገር ምክር አይሁድንም እንዲሁ በሌሎች ቅዱሳት መጽሐፍት እናያለን አይሁድ ስለሞቱ ያደረጉትን ምክር በተለይ በማቴዎስ 26 ከቁጥር 3 ጀምሮ በተጻፈው ቃል ውስጥ እንመለከታለን ይህንን አነበውና ከዚህ ጋር በተያያዥነት አንዳንድ ነገሮችን እናስታውሳለን ከቁጥር 3 ጀምሮ እንደዚህ ይለናል ይሄም የአይሁድ ሴራ በሌሎች ቅዱሳት መጻሕፍት በማርቆስ 14 ከ1 2 እንዲሁም በሉቃስ 22 ከ1 እስከ 2 እና ቅድም ባነበብኩት ክፍል በዮሐንስ 11 ወይም ደግሞ ከቁጥር 45 እስከ 53 ባለው ክፍል ተመዝግቦ የምናየው ነው ቁጥር ሶስት ላይ እንደዚህ የሚል ቃል ተጽፏል በዚያን ጊዜ የካህናት አለቆችና የህዝብም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ ይላል ኢየሱስንም በተንኮል ሊይዙት ሊገድሉትም ተማከሩ ነገር ግን ህዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ ይላል እንግዲህ ይሄ ምክረ አይሁድን ወይም ደግሞ በጌታችን በኢየሱስ ክርስቶስ ላይ የተደረገውን ሴራ የሚያሳይ ነው እንግዲህ በጌታችን በኢየሱስ ክርስቶስ ላይ የተደረገውን ምክር ስንመለከት ሳንሃድሪን የሚባለው የአይሁድ ሸንጎ ሽማግሌዎች ያሉበት ካህናት ያሉበት የአይሁድ ሸንጎ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ መስቀል ለማምጣት መተንኮላቸውን ነው የሚነግረን እንግዲህ ተንኮል የሚለው ንግግር ጌታን የሚሰቅሉበት የሚወነጅሉበት ትክክለኛ የሆነ ለእነሱ ህሊና እንኳ ልክ የሆነ ነገር እንዳልነበረ ጌታን በክፋት እንደወነጀሉት እናያለን ያ ደግሞ የጌታችን የኢየሱስ ክርስቶስ መስቀል ወይም ደግሞ ተላልፎ መሰጠት በእግዚአብሔር ዘላለማዊ እቅድ ለሰው ኃጢአት እግዚአብሔር የከፈለው ዋጋ እንጂ ጌታ ኢየሱስ ክርስቶስ ለሞት የተገባው እንዳልሆነ ለእነሱም ክስ እንኳ የሚመች ህይወት እንደሌለው የሚያስታውስ ነው ው በዚህ ረገድ ይህንኑ ሁኔታ ብናነሳ መልካም ነው ወንድሜ ሙሉ ቀን በእነሱ ተንኮልና ሴራ ዙሪያ በጌታችን ንጽህና ዙሪያ ያለውን ነገር ጠቅለል በማድረግ ብንታነሳው መልካም ነው እንግዲህ ጌታችን ኢየሱስ በእግዚአብሔር ፊት በቃልም መስራ ፍጹም ሆኖ ተገኝቷል በእርግጥ በመስቀል ማለፍ አለበት በመከራ የእኛን ደህንነት ፍጹም ለማድረግ በሸንጎ እየተከሰሰው ኃጢአት በደል ስላለበት አይደለም ቀደምን ብሎ በተደጋጋሚ እንዲ ያለ ክስ ኢየሱስ ላይ ቀርብ ነበር እንግዲህ ያለ ጊዜው የሚሆን ነገር የለም እና አገልግሎቱን በሰፊው ጌታ የሰጠው ወደ ገሊላ ና ወደ ገጠር አካባቢ በመሄድ ነው ኢየሱስን ባዩ ቁጥር በየሩሳሌም አካባቢ ከፍተኛ ቁጣና ብስጭት ውስጥ ይገባሉ የቤተ መቅደስ አገልጋዮቹ ለምንድን ነው የዚህ መስረት ምንድን ነው ምክንያቱም እሱ ንጹ ከሆነ በደል ከሌለበት በምን ምክንያት ነው እንዲህ የሚሆኑት ካልን ከአይሁድ አይሁድ በዛን ጊዜ ከነበሩበት ስሪት ጋር ሊያያዝ ይችላል ይሄም እስራኤል እንደ ህዝብ አንድ ብትሆንም በተለያዩ ጎራዎች ተከፍላለች። ስለዚህ የእግዚአብሔርን ክብር የሚፈልጉ እውነትን የሚፈልጉ ጥቂቶች ናቸው በዚህ ሰዓት ወይም የእግዚአብሔርን መንግስት መገለጥ የሚጠብቁ በጣት የሚቆጠሩ ሰዎች ናቸው እየተመሰከረላቸው በሉቃስ ወንጌል ምዕራፍ ሁለት ላይ እንደምናስታውሰው ስሞን የሚባለው ሰው ሀና የምትባለዋ እንዲሁ በቤተ መቅደስ ያለችው የፋኑዌል ልጅ እነዚህ የእግዚአብሔር መንግስት መገለጥ የሚጠባበቁ ናቸው በኋላም እንዲሁ ለአርማቴያሱ ዮሴፍ ተመስክሮለታል የእግዚአብሔር መንግስት የሚጠባበቅ ሰው ነው ሌሎች ውስጥ ምንድን ነው አላማቸው ካልን ለምሳሌ በዚህ በሰናድሪ በሚባለው በሸንጎ ውስጥ ከፍተኛ ድምፅ ያላቸው ተጽዕኖ ፈጣሪ የሚባሉት ሳዱቃውያንና ፈሪሳውያን ናቸው ሳዱቃውያን የእግዚአብሔር ክብር ጨንቃቸውም አይገዳቸውም በፖለቲካ ስለተለከፉ ብዙ ጊዜ የነሱ ሀሳብ ምድራዊ ነው ወይም የእነሱን ክብር የሚነካ ነገር አይታገሱም ማለት ነው የኢየሱስ ትምህርት በእርግጥ ከነሱ የሚቃረን ነው ለምን የኢየሱስ ትምህርት በንጽህና የተሞላ ነው ኢየሱስ ሀጢአተኞችን ይጎበኛል ሀጢአተኞችን ወደ ራሱ ይስባል እንዲሁም ብዙ ጊዜ ከእነሱ ጋር ይታያል የእግዚአብሔርን ፍቅርና ርዕራዬ ያስተምራል ይሄ የእነሱን ባዶነት እያጋለጠ ይሄዳል ማለት ነው አዎ መልካም ነገር ስለ ህዝብ የሚያስብ ሰው ማየት አይፈልጉም በዚህ ሰዓት ፈሪሳውያን ደግሞ የህጉ መጽሐፍ ከሚያስተምረው ትምህርት ውጪ ሌላ ህግና ስርዓት በመጨማመር ህጉን ከልሰውታል እነሱም በሌላ መንገድ ነው የሚያስቡት ልክ እንዲሁ ሌላውን ቡድን ይህን ይመስላል። የሚገርመው በኢየሱስ ላይ በጋራ ተስማሙ ኢየሱስን ሁሉም ቡድን አልፈለጉም እንደ ፓርቲ ነው እንደ ማለት ነው ወደ ስድስት ክፍል ያላቸው እና ሸንጎ ውስጥ ሁሉም ውክልና አለው ጸሀፍት አላቸው ፈሪሳውያን አላቸው ጸሀፍት ብዙ የራቁ ከፈሪሳውያን ሰዱቃውያን እንዲሁ አላቸው ኢየሱስ በትምህርቱ ና በተአምራቱ በፍቅሩ ብዙዎቹን ስለሳበ ኢየሱስ የሚከሰስበት ነገር የለውም እና ኢየሱስን ለመክሰስ ግዴታ ማዋሸት ያስፈልጋል ዝም ብሎ ማሴር ያስፈልጋል ታንኮል ውስጥ መግባት ነበረባቸው ማለት ነው ይሄ የእነሱን ሁኔታ ያሳያል ጌታችን ኢየሱስ ክርስቶስ እና ንጹህ ባይሆን እኛን ሊያድን አይችልም ለምን የሰው ልጅ ኃጢአት አሳድፎታል በእግዚአብሔር ፊት ቀርቦ ሊሰማም ሊደመጥም ይወትም ሊመለስ አይችልም ከዛ ደረጃ በታች ነው ስለዚህ ስለ ሰው ልጅ ኢየሱስ ፍጹም ሆኖ ተገኝቷል በነቢያትም መጽሐፍ ለዚህ ነው ምርጤ ውዴ እያለ ያወድሰዋል መሲሁን ባሪያዬ እያለ ማለት ነው እግዚአብሔር እንዲያለ ተጠምቷል ማለት ነው እግዚአብሔር ማለት ለምን እግዚአብሔር ጻዲቅና ቅዱስ ነው ህብረት ማድረግ ይፈልጋል እግዚአብሔር ከሰው ልጅ ጋር የሰው ልጅ ከእግዚአብሔር ጋር ያለውን ህብረት ደግሞ በኃጢአት አደፍርሶታል ስለዚህ ያንን ድልድይ ሊሰራ ነው ማለት ነው ኢየሱስ ያንን ደህንነት ሊያመጣ ነው ማለት ነው ኢየሱስ እስከ ዘላለም በሰውና በእግዚአብሔር መካከል ፍጹምና ሙሉ ሆኖ መካከለኛ የሚሆንበትን ምክንያት በዚህ ምክንያት ነው እግዚአብሔር እኛን የተቀበለውን በዚህ ምክንያት ነው ህብረት ከእኛ ጋር ማድረግ ይፈልጋል እግዚአብሔር የኢየሱስን ጽርቅ እቆጠረልን ማለት ነው እና ይህንን ጻዲቅ ነው በመስቀል ላይ የገደሉት ደግሞም ለሰው ልጅ ሊሞት የተገባውም እሱ ነው ዋጋ ሊሆን ማለት ነው እና የጌታችን የኢየሱስ ክርስቶስን ህይወትና አገልግሎት ትምህርት ሁኔታ ደግሞ በእስራኤል የነበሩ አገልጋዮችና መሪዎችን በአንድ ወገን ስናይ በፍጹም ሊገናኙ አይችሉም ሊገናኙ አይችሉም ማለት ነው በእግዚአብሔር በተወሰነ እቅድ ውስጥ እነዚህ ሰዎች ተገኝቷል የሚገርመው ነገር ማለት ነው ግን አስተዋይ አልነበሩም ሁላቸውም ልባቸው ደንድኖ ነበረ ለመስማትም ፈቃደኛ አይደሉም እና ይህንን በቀጣይም በሐዋርያት የአገልግሎት ዘመን እንዲሁ ያለን እንደዚሁ ማለት ነው ጆሮቸውን ደፍኖ ይላል እንደው መስማት አይፈልጉም ልባቸው የደነደነ ፈጽሞ ከእግዚአብሔር ቃልና ሀሳብ ጋር መታረቅ አይፈልጉም የሚገርመው ኢየሱስ በተደጋጋሚ የትንቢት ክፍሎችን እያነሳ ነበረ የሚጠይቃቸው ለምሳሌ አንድ ክፍል ዳዊት ስለ መሲው ሲናገር ጌታዬ የሚል ቃል ተጠቅመዋል መሲው የዳዊት ልጅ እንደሆነ ይታወቃል እና ይሄ ቀላል ጥያቄ ነው እንግዲህ የሃይማኖቱ መሪዎች ናቸው እነሱ እንግዲህ መሲው የዳዊት ጌታ ከሆነ እንዴትስ ልጅ ሊሆን ይችላል የሚል ማለት ይህንን ነገር አዎ እንዲፈቱት እስቲ ምን ማለት ነው ይሄ ግን በየቀኑ ግን ያነቡታል ያነበንባሉ እና ይሄ ቤትኛውም ዘመን ያለውን የሰውን ክፉ ልብ የሚወክል ይመስለኛል በዛ ዘመን ከጌታ ጋር ፊት ለፊት የተገናኙት እና የእሱን ጽድቅና የእነሱን ሁኔታ በብዙ መንገድ በመጽሐፍ ወንጌላት በተለይ ያሳዩናል እውነት ነው ከዚህ ጋር ወንድሜ የምትጨምረው ካለ ያው አብይ ጉዳይ ስለሆነ ከኛም እያንዳንዱ ወደ ገዛ መንገድ አዘነበለ እግዚአብሔርም የሁላችንን በደል በእርሱ ላይ ያኖረ ነው ያለው ነቢዩ ኢሳያስ ቅድም ወንድሜ ባነበበው ክፍል ከዛም ባሻገር ቅዱስ ጴጥሮስ ኃጢአታችንን በስጋው በእንጨት ላይ ተሸከመ ብሏል ስለዚህ ጌታ ኢየሱስ ክርስቶስ ኃጢአት ያላወቀ ማንነቱ ኃጢአት ሆኖ የእኛን በደል ተሸክሞ ቀራኔው መስቀል ላይ እንዲሰዋ ሲደረግ እነዚህ ሰዎች ይህንን ንጹህ መስቀል ላይ ለማውጣታቸው አሁን እንደተገለጠው የልባቸው ጥንካሬና ክፋት ነው ከዚሁ ጋር በተያያዥነት የሰው ክፋት እንዴት ለጠላት እድል እንደሚሰጥም እግረ መንገዱን ማንሳት ተገቢ ነው መቼም የእግዚአብሔር ቅድ በእነዚህ ሰዎች ሁኔታ ውስጥ ተፈጽሟል ክፋታቸውን ለእኛ ጥቅም እግዚአብሔር አድርጎታል ለሰው ጥቅም አድርጎታል ያ እንዳለ ሆኖ ምናልባትም በኋላ የምናነሳው ቢሆንም ጌታ ተላልፎ በተሰጠበት ሁኔታ ሙስ ምሽት የሆነውን ስናስታውስ ይሁዳ ከነሱ ጋር ተመሳጥሮ በገንዘብ አሳልፎ ሊሰጠው ምልክት አድርጎ መቶ አብሮ በማድ ተቀምጧል እና አሳልፎን እንዲሰጠው ሰይጣን ሀሳብ ካገባ በኋላ የሚል ቃል እናያለን እና ከዛ በኋላ ደግሞ ሰይጣን ሲገባበት ጌታ ቀጥታ ተመልክቷል ጌታ መንፈስ የሆነውን አለም የሚያይ ጌታ ነው እና ሰይጣን ወደ ይሁዳ ልብ ዘው ብሎ እንዳይጥ የሆነ እንደውም የመጽሐፍ ክፍል ሳነብ ዝም ብሎ አንድ ጥግ ላይ ተቀምጠን የሆነ አይጥ ሹድ ብሎ ሲያልፍ የምናይበት አይነት ገጽታ ነው አእምሮ ላይ የሚፈጥረውና ሲገባ እየው እና የምታደርገውን አድርግ ሲለው እናያለን እና እንደ የተጣመመ ህሊና የተበላሸ አእምሮ እንዴት የሰይጣን መሳሪያ ሊሆን እንደሚችልም ማሰብ እና መመልከት ተገቢ ነው ሰው እንዴት ለጠላት እድል እንደሚሰጥ እግረ መንገዱን ከዚህ ጋር አያይዘህ ብታየው ብዙ ጊዜ ሰይጣንን የማጀገን ሰይጣንን በቃ የሆነ በቃ ብርቱ የማድረግ ስራ በተዘዋዋሪ መንገድም ቢሆን የተሰራ ይመስለኛል ለምሳሌ አዳምና ህዋን የጠፉበትን ጥፋት ስናይ የአዳምና የህዋን ጥፋት ከጠላት ተንኮል ጋር ብያያዝም ነገር ግን ዋናው ችግር ለእግዚአብሔር አለመታዘዝ ነው እግዚአብሔር ያለውን ሰምተው ቢሆን እኮ የጠላት ተንኮል ይመክን ነበር ስለዚህ የሰው ክፋት እንዴት ለጠላት እድል እንደሚሰጥ ለእግዚአብሔር አለመታዘዝ እንዴት ለጠላት እድል እንደሚሰጥ በአይሁድም ህይወት እናያለን ለእግዚአብሔር ቃል ታዘው ቢሆን ኖሮ ክርስቶስን ይቀበሉት ነበር ምክንያቱም እናንተ መጽሐፍትን የማታምኑ እኔ የምላችሁን እንዴት ትሰማላችሁ እንዴት ታምናላችሁ እናንተ ቃሉ የላችሁምና ሲላቸው እናያለን ሰው ለእግዚአብሔር ቃል ልቡን ከዘጋ ለእውነት ካልታዘዘ ለጠላት በር ይከፍታል እና ሴራቸውን ተንኮላቸውን ክፋታቸውን ለእግዚአብሔር ከተዘጋ ልባቸው ጋራ ነው አያይዞ ማየት ያስፈልጋል ጠላትን በዚህ እድል ማግኘቱ በጌታችን በኢየሱስ ክርስቶስ ስነ ስቅለት ብቻ ሳይሆን በአጠቃላይ በሰው ልጅ ህይወት ውስጥ ያለውንም ነገር ማስታወስ መልካም ነው ከዚህ ጋር ተያይዞ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ አራት ላይ የተናገረውን ብናስታውስ መልካም ነው በዛ ክፍል ላይ ሰይጣን የማያምኑትን ሰዎች ሀሳብ አሳወረ ከማለቱ በፊት የእሱ የማሳወር አቅም የሰዎች አለማመን እንደሆነ ይናገራል ምክንያቱም ወንጌላችን የተከደነ አይደለም ነው ወንጌል ግልጥ ነው ግን ይህንን የተገለጠውን የእግዚአብሔርን ወንጌል ሰው ካልሰማ ወይም ሰምቶ ካልተጠቀመ ጠላት ያንን የመጠቀም እድል እንዳለው ነው በዛ ክፍል ላይ የሚናገረው ከዚህ ጋር በተያዘ ጌታችን ኢየሱስ ክርስቶስ በስጋ በነበረበት ወራት ስንመለከት መጽሐፍት አንደኛ መሲሁ በትምህርት ብቻ አይደለም ቅድም ሙሌም እንዳሉ ፍጹም የእግዚአብሔርን ሀሳብ የሚገልጥ ነብይ ነው እሱ ብቻም ሳይሆን መሲሁ በታምራትም ጭምር የሚገለጥ እንደሆነ በነቢያት መጽሐፍም ተጽፏል ለምሳሌ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል መራፍ አራት ላይ እንደተናገረው የነቢዩ የኢሳያስ መጽሐፍ አንብቦ ለውራን ማየትን የተጠቁት ነጻ ያወጣ ዘንድ የተወደደችን የጌታ ናም ይሰብክ ዘንድ እግዚአብሔር እንደቀባው በግልጥ ተናግሯል እና ይሄ በመሲሁ የሚፈጸሙ ታምራት እንደሆኑ በብሉይ ኪዳን መጽሐፍት ተጽፎ እናገኛለን ግን ይህንን ግን ልባቸው ከማመን ሲዘገይ እንመለከታለን ይህንንም ነው ሐዋርያው ጴጥሮስ በባህል አምሳ ቀን አጽኖ ሰጥቶ የተናገረው ይህንን ቃል ባነበው በጣም ደስ ይለኛል በሐዋርያ ስራ ምራፍ ሁለት ቁጥር 22 ላይ መንፈስ ቅዱስ በወረደበት እለት እንዲህ የሚል ቃል ተናግሯል የእስራኤል ሰዎች ሆይ ይህ ቃል ስሙ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለናንተ የተገለጠ ሰው ነበር ማን ጌታ ኢየሱስ ከእግዚአብሔር ዘንድ የተገለጠ ምን ነበር ሰው ነበር በሱ በኩል ብዙ ድንቆች ሆነዋል ማለት ብዙ ታምራት አድርገዋል ማለት ነው እና እግዚአብሔር ለመድሬቱ መፍትሄ አድርጎ የገለጠው መሲ ነው ኢየሱስ እና እግዚአብሔር በእናንተ በኩል የገለጠው ሰው ነበር ካለ በኋላ እርሱንም በእግዚአብሔር በተወሰነው ሀሳቡና በቀደመው እውቀቱ ቅድም እያልን ያልነው ነጥቦች አሉ በኢየሱስ ክርስቶስ የተከናወኑ የትኛውም ነገሮች እግዚአብሔራዊ አጀንዳዎች ናቸው መለኮታዊ አጀንዳዎች ወይም ደግሞ መለኮታዊ ውሳኔዎች ናቸው እግዚአብሔር እንዲሆኑ የወሰኑ ነገር ነው ነገር ግን እዚህ ጋር እንደተናገረው እግዚአብሔር በተወሰነው ሀሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገድላችሁት በኢየሱስ ክርስቶስ ሞት የእግዚአብሔር ሀሳብ ቢኖርም ግን የሰዎችም አለማመንና አመፃ ሙሉ ተገልጧል እና በነሱ አለማመን ወይም ደግሞ በነሱ ዝግ መሆን ሰይጣን ምን ያህል ተጠቅሞ ልባቸውን አደንድኖ ጌታችን ኢየሱስ ክርስቶስ ሲሰቀል እናያለን እና ቅድም አሴም እንዳልከው ሰው ሲወድቅ ኮ ሰይጣን በሰው ላይ አቅም ስለነበረው አይደለም። ምክንያቱም እግዚአብሔር ፍቃዱን ገልጧል ይህንን ብትበላ ትሞት አለ ብሎታል እግዚአብሔር ፈቃዱን ገልጧል እና ከእግዚአብሔር ፈቃድ ጋር ተስማምቶ ለመቀጠል እግዚአብሔር አታደርግ ያለው ነገር ባለማድረግ ሰው መቀጠል ይችላል ግን እምቢተኛነቱ ነው ሰውን ለዚህ ውድቀት አሳልፎ የሰጠው ከዚህም ባሻገር ሮሜ መልእክት ምዕራፍ አንድ ላይ ኩም ይነግረን እግዚአብሔር የዘላለም አምላክነቱ ሀይሉ በፍጥረት ተገልጧል ግን ሰዎች ይህንን እውነታ ከገፉ እውነታ በአመፃ ከለወጡ እግዚአብሔር አእምሯቸውን ለማይረባ አእምሮ አሳልፎ እንደሚሰጥ በዛ ክፍል ላይ በግልጥ ተቀምጧል እግዚአብሔር የሰው ፍቃድን ያከብራል ሰው ፈቃሩ ተጠቅሞ ለእግዚአብሔር ተገዝቶ ከእግዚአብሔር ጋር ተስማምቶ መቀጠል መብቱ ነው ምርጫው ነው ግን ይሄንን ገፍቶ ነው ሰው እውነታን በመጻ በመለወጡ ለዚህ ክፋት የተዳረገው ማለት ነው ዛሬም ወንጌል ግልጥ ነው ወንጌል ሰዎች ለማዳን ነው ወንጌል ከተገለጠ ሰዎች ይደናሉ የእግዚአብሔር አጀንዳ ይሄ ነው እና ነገር ግን ሰዎች ካላመኑ እየሰሙ ጌታም እኮ ብሏል እየሰማቸው ስለማታዩ እየሰማችሁ ስለማትሰሙ እያያችሁም ስለማታዩ አይደል ያለው ስለዚህ ሰው እየሰማ ማይሰማ እያየ ማያይ ከሆነ ውጤቱ አደገኛ ነው እና በሰው አለማመን ውስጥ ጠላት እድል ቢኖረም ግን በዋናነት ግን ሀላፊነትን የሚወስደው ሰው ነው ዛሬም ወንጌልን ሰምቶ በወንጌል አማካይነት ነፃ መውጣት መዳን ወደ እግዚአብሔር መንግስት መምጣት የሰው ፈቃድ የሰው ፍላጎት ወሳኝ ነው እና ይህን ነው በነሱ ምክር ውስጥ የምናስተብሎ ማለት ነው መልካም ከሰው አለመታዘዝ ጋር ተያይዞ ከሰው አመጻ ጋር ተያይዞ እንደ የሙሉ ቀን ነገር ካለ ምክንያቱም ዞሮ ዞሮ በየትኛውም ዘመን ጌታ ሆኖ እንደሚኖር እንዲሁ በየትኛውም ጊዜ ደግሞ በጠላት ተታለው የሚወድቁ የየዘመኑ ይሁዳዎች የየዘመኑ ቀያፋዎች የየዘመኑ ጲላጦሶች የየዘመኑ ሄሮድሶች አሉ እንደውም እነዚህ ሰዎች በታሪክ አጋጣሚ የእኛን ሁሉ ስራ የሰሩ የሰው ሁሉ ውክልና ያላቸው ገዳዮች ናቸው ምክንያቱም ትዚለኛል በአንድ አጋጣሚ የተጣሉ አባቶችን ለማስታረቅ ቆመው የነበሩ አንድ አባት ዝም ብለው አይሁድ ቸኩለው ታሪክም አላገናኛችሁ ብሎ ነው እንጂ እናንተ ተሰቅሉት ነበር ማለታቸውን ሰምች እና አንዳንዴ ሁኔታ ስላላገናኘን እንደ ጀግና ራሳችንን እንቆጥራለን የሌላውን ጥፋትና ጉድለት ወይም ውድቀትና ክፋት አጉልተን እንደ ንጹህ እንናገራለን እንጂ ብዙዎቻችን እድሉ እና ተጋላጭነቱ ቢኖር ከነዚህ ክፉ ሰዎች ያልተለየን ለዚህ ነው የጌታ ምህረት የሚያስፈልገን ከዚህ አኳያ የሰው ለእግዚአብሔር እውነት አለመታዘዝና ማመፅ ምን ያህል ጥፋት ሊሆን እንደሚችል በየትኛውም ትውልድ ውስጥ መስተዋል አለበት እና ከዚያ አኳያ እንደው ምክርም መልክትም በደንብ ማስተላለፉ ተግቢ ነው እያምናለው መልካም አንድ ኪዳን የመጽሐፍ ቅዱስ ታሪክ ያስታውሰናል በኢሳይያስ ምራፍ ስድስት ላይ እግዚአብሔር በተደጋጋሚ ነቢያትን ወደ እስራኤል ላከ ነቢያትን ከመስማት ሰምቶ ከመቀበልም በላይ ወደ መግደልም መሄድ ጀመሩ ይሄ የእስራኤል አንዱ የእነሱ የታሪክ መገለጫ ነው ምንድ ነው የሆነው እግዚአብሔር ለህዝቡ የሰጠው ተስፋ አለ ተስፋው ፍጻሜ እንዲያገኝ እግዚአብሔር በስራ ላይ ነው ህዝቡ ግን ተቃራኒ ጉዞ ጀመረ እና ይሄ ኢሳያስ ብቻ ሳይሆን ለብዙ ነቢያት እንቆቅልሽ ነው እግዚአብሔር ስሙ ደግሞ የእስራኤል ቅዱስ ነው ኢሳያስ ደጋግሞ እስራኤል ቅዱስ ይለዋል ይሄ ባህሪው ነው ማለት ነው ንጽህናው አያድፍም ወይም ሰዎች ስለተለወጡ እግዚአብሔር አይለወጥም እግዚአብሔር ወደ ተስፋውን ወደ ፍጻሜ ለማድረስ ብዙ ጊዜ ጎተጎተ የህዝቡ ልብ ግን እየደነደነ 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 ሄደ እግዚአብሔር በዚህ ሰዓት መስዋታቸውንም አገልግሎታቸውንም ናቀ ተወ ማለት ነው ምን ይሆናል ጊዜ አለፈ ማለት ነው የምህረት ጊዜ አለፈ የነስሐ ጊዜ አለፈ ስለዚህ እግዚአብሔር ሄድና ኢሳያስን ምን አለው በክብር ከተገለጠለት በኋላ ሂድና ይህንን ህዝብ አደንድን አደንቁር አለው ለምን ይህንን እንግዲህ እንደገና ሰምቶ እንዳይመለስ የምህረት ጊዜ ተዘጋ አበቃ ማለት ነው ለምን እግዚአብሔር የእስራኤል ቅዱስ ነው ከኃጢአት ጋር አይስማማም ህዝቡን ማጥራት አለበት እንደገና ታዲያ እንዴት ሊሆን ይችላል አለ ነቢዩም እንግዲህ ይሄ በልቡ ጥያቄ ነው የኮንበል ዛፍ እንደሚቆረጥ ይቆረጣሉ አለው እግዚአብሔር ከዛ በኋላ ቁጥቋጥ ይነሳል አለ ነው በቅሬቶች ላይ እግዚአብሔር ተስፋውን ማስቀጠል እንደሚፈልግ አሳየ ህዝቡ ከምርኮ አይቀርም ማለት ነው ከቁጣም አይቀርም ይሄ የብዙ ጊዜ እስራኤል መልክ ነው በየዘመኑ ማለት በየዘመኑ ይህንን መልክ ነበር የሚከተለው በጌታችን በኢየሱስ ክርስቶስ የአገልግሎት ዘመንም እስራኤል ይህንኑ መልክ ነው የተከተለችው ይህንኑ መልክ ተከትላለች አሁን እነሱን እንተውና እኛስ ብንሆን ለእግዚአብሔር ቃል እኮ ሳንታዘዝ ቆይተናል በግል እንኳ ስናይ ማለት ነው ቃሉ በፊታችን እያለ ለቃሉ ሳንታዘዝ ኑረናል እስካሁንም ለዚህ ለተገለጠው ለእግዚአብሔር ቃል የማይታዘዝ ቤተሰብ አለን ወገን አለን ለምን የእስራኤል አንዱ ችግር ምን ነበር የእግዚአብሔርን ጽድቅ ትቶ የራስን ጽድቅ ማቆም ነበር ዋና ማለት ነው እግዚአብሔር የሚለውን ሳይሆን እነሱ የሚሉት እንዲሰማ እንዲደመጥ ይፈልጉ ነበር ይሄ ደግሞ ነገሮችን ሁሉ ያናጋል ማለት ነው ከእግዚአብሔር ጋር ያለው ግንኙነት ይበጠሳል ማለት ግንኙነት ይበላሻል እና ብዙ ጊዜ እኛም በኃጢአት ውስጥ በአለማወቅ ውስጥ በአለማስተወል ውስጥ እኮ ስንንከራተት ነበር በጨለማ ስንኖር ነበር ግን እግዚአብሔር ምህረት ስላደረገልን መጽሐፍ እንደሚል እግዚአብሔር በሸርነቱ እጅግ ባለጠጋ ነው ተብሎ ተጽፏል ያ የእግዚአብሔር ባለጠግነት የተትረፈረፈ ና የበዛ ስለሆነ እግዚአብሔር በጥፋት ውስጥ አልተወንም ከዛ ከተተረፈረፈው ጸጋ ምን አደረገ አፈሰሰልን ምረት አደረገልን ማለት ነው ምረት አድርጎልን ተቀብሎ ነውን አይናችን የበራው በዚህ ዘመንም ይህንን የእግዚአብሔር ቃል የመዳን መንገድ እግዚአብሔር በክርስቶስ ኢየሱስ በኩል የመዳንን ቃል ወደዚህ ዓለም አሁንም እንኳ ሰዎች ይቃወሙታል ማለት ነው ይቃወሙታል ይሄንን የሰው ባህሪ የእግዚአብሔር ቃል በሮሜ መልእክት ምራፍ አንድና ምራፍ ሁለት ላይ በትክክል በግልጥ ይናገረናል እንደውም ሰዎች በያዙት መንገድ ላይ እንደሚጸኑ የሚያሳየው ለማይረባ አያምሮ አሳልፎ ሰጣቸው ይላል ማለት እንደዚህ ነው አሁን የምናየው ሰዎች ለማይረባ አምሮ ተላልፎ ሲሰጡ ነው የምናየው ማለት ነው እና አሁን እኛ እዚህ ተቀምጠን እያደረግን ያለ ነው አንዳች ያለፈ ታሪክ እያወራን አይደለም ያው የሆነውን የእግዚአብሔር ቃል እየተነጋገርን ነው የእግዚአብሔርን ድንቅ ስራ የእግዚአብሔርን ምህረት የእግዚአብሔርን ፍቅር የሰውን ጣማማነት የሰውን ክፉ ሀሳቢነት የሰውን እንቢተኝነት ነው እየተነጋገርን ያለ ነው እና ይሄ ምን ማለት ነው የማስታረቅን ቃል በእኛ ስላኖረ እግዚአብሔር እናስብ እያል ነው እናስብ ማሰብ ይኖርብናል ማሰብ ይኖርብናል ይሄ በእኛ ምድር ላይ ሊሰራ ይገባል የኢምቢተኝነት አሁን ብዙ ጊዜ እንግዲህ እንሰማለን ሰዎች እንደውም ብዙ ምንመካበት ነን የሃይማኖት ሰዎች እንደሆን ከጥንትም እግዚአብሔርን እንደምንፈራው እግዚአብሔርን እንደምንፈልገው ብዙ እንናገራለን ይሄ ከእስራኤል ጋር ያመሳስለናል በእውነት እስራኤልም እኮ እንደዛ ነው እግዚአብሔርን እንዳገለገሉ ይመስላቸዋል ስለዛም ተነግሯል በእግዚአብሔር ቃል ግን በራሳቸው መንገድ ነው እግዚአብሔርን የሚያገለግሉት በራሳቸው ጆሮ ነው እግዚአብሔርን ማለት የሚፈልጉትን ነው የሚሰሙት ማለት ነው ሰው የሚፈልገውን ነው የሚሰማው እየመረጠ ማለት ነው እና ወደኋላ ኋላ ሄደን አሁን አይሁድን ጥፋተኛ አድርገን ኢየሱስን በእነሱ ፈቃድና ሀሳብ ገደሉት ሰቀሉት እያልን አይደለም የሰው ስተት ግን ምን እንደሚመስል እግረ መንገድ እያየን ያለ ነው ይሄ በእግዚአብሔር የታቀደ ነው ሰው ግን እንዲህ እርባና ቢስ ይሆናል በሚያሳዘን ሁኔታ ፍሬ ቢስ ሆኖ እንዲህ በሜዳ ይወድቃል ማለት ነው ይሁዳን እንኳን እንመልከት ከጌታ ጋር ሲወጣ ሲገባ ነው የሚኖረው ለሶስት ዓመት ጌታ በተደጋጋሚ ያስጠነቅቀው ነበር በእግዚአብሔር በተወሰነ ነገር ነው የገባው እና እንዲህ ያለ ነገር በእውነት እኛም እንደገና ህይወታችንን እንድናስብ የእግዚአብሔር ምህረት የእግዚአብሔር ፍቅር እግዚአብሔር ብዙ ጊዜ ደጋግሞ ሲያንኳኳ ሲያናግረን ቃሉን ሲልክልን ወደ ነሳ እንድንመለስ ወደ እሱ እንድንመለስ የሚያደርገውን ነገር ብዙ ጊዜ ሰዎች ጊዜያቸውን ያባክናሉ እና ይሄንን ልናርም ይገባል ብዬ አስባለሁ ለእኛ በጣም አስተማሪ ክፍል ይሄ እውነት ነው ክብርና ምስጋና ለአምላካችን ይሆን እንግዲህ ያው መጽሐፍት ያው ለትምህርታችን ነው የተጻፉትና በየትኛውም ጊዜና ሁኔታ ከኛ ህይወት አርቀን የሆነ ታሪክ እንደሚያስታውስ ወይም በቴሌቪዥን የሆነ ነገር እንደሚያይ ሰው የሩቅ አርገን አደለም ማሰብ ያለብን ማለት ነው አለመታዘዝ ለጠላት እድል እንደሚሰጥ በየትኛውም እና በየትኛውም ማንነት ውስጥ አመፃ ካለ ጠላት እድል እንደሚያገኝ ክፋትም እያደገ እንደሚመጣ የክፋት ጥግ ጌታን እስከ መስቀል ከደረሰ ከዛ በታች ባለው የሰው ልጅ ህይወት ውስጥ ክፋት ከዚህም የከፋ ነገር ቢያመጣ ብዙ የሚገርም አይደለም በእርግጥ ከዚህ የከፋ ነገር አለ ብሎ ማሰብ አይቻልም የሆነ ሆኖ አመፃ ዋጋ ያስከፍላል ለጠላት በር ይከፍታል ብዙ ጊዜ ሰይጣንን እናጀግነዋለን እንደውም አንዳንድ ሰው አይምሮ ላይ እንደው እኛ መሀል ሆነን ክርስቶስ በዚህ በኩል ሰይጣን በዚህ በኩል እንደ ገመድ ጉተታ ወደዚህና ወደዚህ የሀይል ሚዛናችን እንዲያና እንዲስኪል ድረስ የሚስቡን እስኪመስል ድረስ ሰይጣንን የማተለቅና ባለ የማድረግ የደከመ አሳሰባልና እና ሁልጊዜም ቢሆን ሰይጣን ባለ እድል የሚሆነው በሰው አለም በሰው አለመታዘዝ ነው ሰው ለእግዚአብሔር ቢታዘዝ ሀጢአት ወደ ሰው የሚገባበት እድል አይኖረውም ነበር ምንም እንኳ የሰው ልጅን አለመታዘዝ ሰይጣን በተንኮል ቢያጅበው እና ከዚህም የተነሳ ውድቀት በሰው ህይወት ቢታይም ስለዚህ ይህንን በደንብ ማስተዋል እንዳለብን ከነዚህ ሰዎች ክፋት ምክርና ተንኮል ያስተዋል ነው እውነት ነው እንግዲህ ካፍታ ቆይታ በኋላ ደሞ ተመልሰን ይህንኑ እንቀጥላለን ጸጋው በጥበብ በአይምሮ ሁሉ ይብዛል